ምን እቺ ምን ታረጅ ከፈጀ እንጂ አረ ላይ ከፈጀ እኮ ነበር አታሺ አተሚድ እርሶም ሂዱ ምንም ችግር የለም እኔ እኔ አስወጣላችሁ ምንም ችግር የለም እሺ ጅረታው ምንድነው እርሶ አምሮበታል እኮ ተመችቶታል እድሜ ያለ ልጆቼ የለውቆታል ወጥል የለውቆታል ይሄ በቃ እኮ መጨረሻዬን አሳምሮ ማለት እኮ ይሄ ነው አቤት እዚህ ሰፈር ጠቅላላ ሰራተኛ ምና ማገጥኛ ነን እኛ ነን ምን ሰራለው ብዬ ምን አድርግልኛ ቁርስ ስንት ወይ ደግሞ አምሮብሻል ዛሬ በእናትሽ አረ እት የሌለ ጋሽ የሚመጡስ ቆይ ምን ነው አክስቴ ወይኔ እንዴ አሁንስ በየሳምንቱ አክስቴ እያሉ ሜዳል በዛ ምንድን ምንም ማለት ምንድነው እንደዚህ በጣውት አባረከች ነገር انا تاجاسا او كمان تكتب كمان تكتب كمان تكتب